እኔም እግዚአብሔር ይስጥልኝ በዚህ ፕሮግራም ስለጋበዛችሁኝ። እንግዲህ ቅዱስ ያሬድ ያው በኢትዮጵያ ቤተክርስቲያን እዛም ትልቁ ቦታ የሚይዘው ትልቁ ሐዋርያ ኢትዮጵያ ካፈራቻቸው መምህራን መካከል ትልቅ የሚባለው አባት ነው። ለሌሎቹ ኢትዮጵያውያን መምህራን እና ሐዋርያት አስተማሪዎች ትልቅ እሱ አባት ነው። አክሱም አካባቢ ነው የተወለደው ቅዱስ ያሬድ። በ505 ዓመተ ምህረት ነው ቅዱስ ያሬድ የተወለደው። ነገር ግን ያው ቅዱስ ያሬድ በተወለደ በአንድ ዓመቱ አካባቢ አባቱ ስለአረፈበት እናቱ ለትምህርት ወደ ጽዮን ቤተክርስቲያን የሚገኙ ወንድሟ ጌዲዮን የሚባሉ የቅዱስ ያሬድ አጎት ነበሩ ለእሳቸው ነው የሰጠችው። እና እንግዲህ እግዚአብሔር ስራ የሚሰራበትን ሰው አንዳንድ ጊዜ ሊገልጽ የፈለገው ምስጢር ወደ ኋላ ያዘገየዋል እና ለጊዜው ትምህርት መቀበል አስቸገረው። የሚነገረውን ቀለም መቀበል በጣም ረጅም ጊዜ ወደ 7 ዓመት ያህል አስቸገረው እና እግዚአብሔር እኔ ልክ ሲርብ የሚገኝ ምግብ የሚጥመውን ያህል እንዲህ ሽታን እንድናገኛቸው አንዳንድ ነገሮችን ያዘገያቸዋል። ሰው ብዙ ጊዜ ደጋግ አበውም እናቶችም አባቶችም እመቤታችን ጨምሮ ወላጆቻቸው በጣም ልጅ አጣን ብለው ተስፋ ቆርጠው በጣም አዝነው ያገኟቸው ናቸው። እንደነ ሳሙኤል ነቢይ ያሉት ማለት ነው፣ እንደነ ይስሐቅ ያሉት ደጋግ ልጆች ደይ ተጸንቶ የተገኙ ናቸው። እና ቅዱስ ያሬድ ደይ ጸንቶ እንዲያገኘው ነው እግዚአብሔርም ፍላጎቱ። ከዚህ የተነሳ ለ7 ዓመት ያህል ምንም የተለየ ነገር ሳይይዝ ዛሬ የሚነገረው መልሶ እየጠፋው ልጆችም እያስቸገሩት፣ ጓደኞቹ አይገባውም ይሄ ደንቆሮ ነው ድንጋ ነው እያሉ ያስቸግሩታል። መምህሩም ይቆጣዋል፣ አጎቱ ነው ይገርፈዋል ቢል አልሆናል። እና አንድ ቀን አጽንቶ ሲቆጣው ትቶ ወደ ሌላ ለመሄድ ሞክሮ አንዲት ወንዝ አካባቢ ደክሞት ቁጭ እንዳለ እግዚአብሔር የሚያስተምርበት መንገዱ አይታወቅም እና ትዕግስት ሊያስተምረው ፈልጎ አንድ ዛፍ አለች እና ወደ ዛፏ መውጣት የምትፈልግ አንዲት ትንሽ ተሐዋሲ ትል ነገር ስትወጣ ስትወድቅ ያያታል። በአጽንኦት አያት። ለእሱ መማሪያ ስላደረጋት እግዚአብሔር እንደ ምልክት ስትወጣ ስትወድቅ፣ ደግሞ ስትሞክር ስትወድቅ እንዲሁ ጉዳና ያለው እያለ ይመለከታል። እሱ መጨረሻ 6 ጊዜ ሞክራ ወድቃ በ7ኛው ከዛፉ ላይ ወጣ የምትፈልገውን ነገር መመገብ ስትችል አያት። ከዛ በኋላ አንደኛ እሱ 7 ዓመት ነው ሙከራ ያደረገው። ተስፋ ቆርጦ እየሄደ ነበረ በመምህሩ ቁጣና ግርፋት። ስለዚህ ምን ሆኜ ነው ይቺ ታግሳ ይቺ ትንሽ ፍጥረት ታግሳ እየተነሳች መጨረሻ ላይ ከምትፈልገው ደረሰች፣ እኔስ ምን ሆኜ ነው እዚህ ማልደርሰው ብሎ እንደገና ተጸጽቶ ነፍሱን ገስጾ አንቺም እኮ እንደዚህ ብትታገሽ የምትፈልጉኝ ታገኝ ነበር እያለ ሰውነቱን እየገሰጸ ተመልሶ ሄዶ ይቅርታ ጠየቀ መምህሩን። ከዛ በኋላ መምህሩም እኔማ ሄድ አላልኩ መቼ አሰናበትኩ፣ አንተ ሄድክ እንጂ እኔ ለትምህርት እንዲገባ ነው የገሰጽኩ የተቆጣው አለው። ከዛ በኋላ ያው እግዚአብሔር ይህንን ትዕግስቱን አይቶ ምስጢራተ መጻሕፍትን ገለጸለት፣ ብሉያቱን ሐዲሳቱን በሙሉ ገለጸለት። ከዛ በኋላ በአክሱም የታወቀ መጻሕፍት አዋቂ የሆነ የታወቀ አገልጋይ በዲቁና ያገለግላል፣ ከመምህሩ ጋር ደግሞ ያስተምራል። በተለይ ኋላ አጎቱ ጌዴዎን ከፍ እያለ እየሸመገለ ሲመጣ እሱ መምህር ሆነ። መጻሕፍትን ከገለጸለት በኋላ ደግሞ እንደገና ዜማው ሌላ ሀብቱ ነው። ያንን በንባብ የተገለጸለትን ምስጢረ መጻሕፍት እንደገና ደግሞ ዜማ ጨምሮ አዋህዶ ለሰው ጆሮ በሚመች መንገድ በጣም ሳቢ ነው ቅዱስ ያሬድ። አሁን ሰው ዘፈን ስለለመደ እና ጭፈራ ስለለመደ ነው እንጂ በዚያ ዘመን እጅግ በጣም አእምሮን የሚማርክ እና የሚስብ አሁንም ቢሆን ወደ ጽሙና የሚስብ ነው፣ ሰውን የሚያረጋጋ ነገር ነው። እና ዜማው ያን ገለጸለት። እንግዲህ እግዚአብሔር ምክንያት አለው። ልክ በዛች ትል አማካኝነት አስተማረው። አሁን ደግሞ በሚጸልይበት ጊዜ 3 አእዋፍ በገድሉም እንደተቀመጠው 3 አእዋፍ መጥተው ካጠገቡ ቆሙና ልዩ ልዩ ድምፅ ያሰሙታል። ከዛ በኋላ እናንተ ከየት መጣችሁ? ከሰማይ ከምድር የተገኛችሁ ናችሁ፣ ለምን መጣችሁ ሲላቸው ለእሱ ምስጢረ መጻሕፍት ሊገልጹለት እንደመጡ
ሊያስተምሩስ እንደመጡ ተልከመተናል እናሰማህ ነው ና ተከተልም ብለው በድምጻቸው ቃና ተመስጦ ተከትሏቸው ወደ ሰማይ ወጣ። እዚያ በኋላ በዚያ ኪሩቤል ሱራፌል መላእክት በሙሉ በየነገዳቸው በየስርዓታቸው ሲያመሰግኑ ሲያሸበሽቡ ሰማቸው አያቸው። እጅግ በጣም ነፍስ ክስትመሰጥ ድረስ ከዚያ ሰምቶ መጥቶ ነው እንግዲህ አክሱም ጽዮን ላይ ዜማውን የጀመረው። ዋይ ዜማ ዘሰማይኩ በሰማይ መላእክት ቅዱሳን ብሎ ነው የጀመረው። በቤተክርስቲያንም ከበዓሉ አስቀድሞ ዋዜማው ነው። ለምሳሌ ነገ በዓሉ ከሆነ ዛሬ ዋዜማ ይቆማል። ልክሱም በዋዜማ ነው የጀመረው። አራራይ ነው ዜማው። ያችን የተናገረበት ቦታ እስካሁን ድረስ በአክሱም ጽዮን ግቢ ውስጥ ታወቃለች። ሙራደ ቃል ይተባል። ቃል እግዚአብሔር የወረደባት ለማለት ሙራደ ቃል ተብላ ትታወቃለች። እዚያ ላይ ሆኖ ምስጋናውን ጀመረ። በዚያው አያይዞ ቀዳሚ ሀለ ጽዮን ሰማይ ሳረረ ብሎ እግዚአብሔር አምላክ አስቀድሞ ዓለምን መፍጠሩን ከዛ በኋላ ደግሞ እግዚአብሔር ጽዮንን ደብተራ ኦሪትን እንዴት ለሙሴ ገልጾለት እንዳሰራው የሚያሳዩ በርካታ ድርሰቶችን አያይዞ እንግዲህ ድጓውን፣ ጾመ ድጓውን፣ ምዕራፉን፣ ዝማሪያውን፣ መዋሽቱን በሙሉ ደረሰው። ያ ማለት አሁን ማህበረሰቡ እንደሚያስበው አይደለም። ያን ጊዜ የነበረው የኢትዮጵያ ህዝብ ግዕዝ ቋንቋ ነው የሚናገረው፣ ግዕዝ ቋንቋ ነው የሚሰማው፣ በግዕዝ ነው የሚጽፈው የሚያነበው። ስለዚህ ቅዱስ ያሬድ የደረሰው ሰው በማይሰማው ቋንቋ አይደለም። አሁን ማህበረሰቡ ከግዕዝ ወደ አማርኛ ሽፍት ስላደረገ ቤተክርስቲያን በዛ ስትገለግል ሰው በማይሰማው ቋንቋ ብሎ ያስባል ሰው። ነገር ግን ቅዱስ ያሬድ ያን ጊዜ ሰው የሚናገረው ግዕዝ ስለነበር ነው በግዕዝ ቋንቋ የደረሰው። ዛሬ ግን እንቀይረው ያልን እንደሆነ ዘሩ ሲቀየር ዜማው አይመጣም፣ አይሆንም። እንኳን ዜማው ምስጢሩም ይበላሻል። ብዙ ጊዜ አንድ ቋንቋ ወደ ሌላ ቋንቋ በተገለበጠ ቁጥር የሆነ ጉድለት ይኖረዋል፣ የሚያጣው አቅም አለ። በተለይ እንደ ዜማ፣ እንደ ቅኔ፣ እንደ ግጥም ያሉ ነገሮች ከአንድ ቋንቋ ወደ ቋንቋ ሲለወጥ ተከትለው አይሄዱ ይቀራሉ። ያንን ቋንቋውን የተደረሱበትን ቋንቋ ይዘው ነው የሚቀሩት። ብዙ ሰው አሁን ቤተክርስቲያን በቃ በግድ ቤተክርስቲያን በማንኛውም ቋንቋ የማስተማር ፈቃደኛ ናት፣ ደስተኛ ናት። በየትኛውም ቋንቋ ታስተምራለች፣ ትሰብካለች፣ ትቀድሳለች። ግን እንዲህ ያሉ አንዳንድ ከቋንቋው ጋር ዲፔንድ ነው የሚቀሩ ነገሮች አሉ እና የቅዱስ ያሬድን ድጓ ወደ አማርኛ ብንተረጉመው ይህን ዜማ አይሰጠንም። በዛ ውስጥ ደግሞ በግጥም መልክ የደረሳቸው አሉ። ብዙ የቅዱስ ያሬድ ድርሰቶች ቅኔነት አላቸው፣ ቤት እየመጡ የሚሄዱ አሉ። ያን አናገኘው። ልክ እንደ መዝሙረ ዳዊት እንደነ መጽሐፈ ጥበብ ያሉት እንደነ መጽሐፈ ሰለሞን ያሉት መጻሕፍት በዕብራይስጡ ግጥም ናቸው ይባላል። በእኛ ግን ግጥም የላቸው ከቋንቋ ወደ ቋንቋ ሲገለበት እንደዛ እና በዚህ መንገድ የደረሰው ህዝቡ የሚሰማ ቋንቋ ነው። እጅግ በጣም ተሰምቶ ስለማይታወቅ የዛ አይነት ዜማ ስለሌለ ህዝቡም፣ ካህናቱም፣ ነገስታቱም፣ መኳንንቱም፣ እንስሳት አራዊቱ ሳይቀሩ ምንድን ነው አይዋፉ ሳይቀሩ ጉዟቸውን ትተው እንስሳት አራዊቱ ሳይቀር ግስቃ ያቁመው ነበር የሚያዳምጡት። ከዚያ በኋላ በዘመኑ የነበረው ንጉስ አጼ ገብረ መስቀል ነው የአክሱሙ ንጉስ፣ የኢትዮጵያ ንጉስ። ያን ጊዜ የኢትዮጵያ መዲና አክሱም ናት፣ እንደ ዛሬው አዲስ አበባ። እና የእግዚአብሔር ቃል ነው መቀበል አለብን ሲላቸው ካህናቱ አይ እንዲሁ ዝም ብለንማ ቅናትም ጥንቃቄም ነው። አንዳንዶቹ ቅናት፣ አንዳንዶቹ ደግሞ ጥንቃቄ። ዝም ብሎ የመጣን ነገር አዲስ ነገር ሲፈጠር ቶሎ መቀበልም ስህተት ነው በመሰረቱ። ስለዚህ አይ ዝም ብለንማ አንቀበልም አሉ። ከምን ምን አግኝተን ምን ምልክት አይተን እንቀበላለን? ከዛ በኋላ እንደገና ሱባኤ ይዞ ቅዱስ ያሬድ ሁሉም ህዝቡ ሁሉ ሰብስቦ ሱባኤ ይዘው ሲጸልዩ ሰንብተው ከሰኞ ጀምረው እስከ አርብ በጸሎት ከቆዩ በኋላ አርብ ጌታችን ኢየሱስ ክርስቶስ እንደተሰቀለ ሆኖ ታየው። ዘመኑ ደግሞ ስብከት ነበረ፣ ታኅሳስ አካባቢ ስብከት ነበረ እና ያን ጊዜ በመስቀሉ ተቀነወ ብሎ በመስቀል ተሰቅሎ ዓለም ማዳኑን የሚገልጽ እዝል የስብከት እዝል ነው። እዝል ከሚባለው ክፍል ነው። ወደ 22 አርዕስተ ዜማዎች አሉ። አንዱ እዝል ስለሆነ ያንን ደረሰ። ከዚያ በኋላ ለብዙዎች ሳይቀር ጌታችን ተሰቅሎ ታያቸው። እዛ በኋላ በቅናትም በምቀኝነትም ባለማወቅም በበጎነት አይሆንም አንቀበልም ያሉት ሁሉ እንደገና ይቅርታ ጠይቀው ዜማውን ተቀብለው የሚማሩ የሚያገለግሉ ሆኑ። እሱም እንግዲህ ያው እየተዘዋወረ በኢትዮጵያ እስከ ተሰወረበት ዘመን ድረስ ስራው ዜማ ብቻ አይደለም ትርጓሜም ነው። ሲያዜም
አንድ የመጽሐፍ ቅዱስ ቃል ወይም ከቅዱሳት መጻሕፍት ከቅዱሳን ገድል ከሊቃውንት ድርሰት ያመጣና ያንን እንደገና ደግሞ ወደ ምስጢር ተርጉሞ ወደ ህይወት ቀይሮ ነው ቅዱስ ያሬድ ሲያስተምር። ምክንያቱም አሁን መዝሙር የሚባለው መዝሙር በሰንበት የሚቆመው ክፍል ነው መዝሙር ተብሎ የሚጠራውና በየመዝሙራቱ የሰንበትን ክብር እግዚአብሔር አምላካችን ሰንበትን አክብሩ እንዳለ ይገልጽና ወንነኒ ንግበር በአለ ይላል። እኛም እናክብር ሰንበት ለአምላካችን፣ እኛም የአምላካችን ሰንበት እናክብር በረከት እንድናገኝበት ሁሉ በትርጓም ያቀናዋል። እንደዛ ያደረገ መጻሕፍትንም እየተረጎመ እግረ መንገዱ ደግሞ ያን ትርጓሜውን ለጆሮ በሚስብ መንገድ በዜማ ነው ቅዱስ ያሬድ ሲደርሰው የኖረውና ቤተክርስቲያኗ የኢትዮጵያ ቤተክርስቲያን ማለቴ ነው የቅዱስ ያሬድን ያህል ትልቅ ደራሲ የላትም። ሌሎቹ የቅዱስ ያሬድ ልጆች ናቸው። አሁን ከዛ በኋላ እጅግ በጣም ኢትዮጵያዊ ቄርሎስ የተባሉና አባ ጊዮርጊስ አሉ። አባ ጊዮርጊስ የቅዱስ ያሬድ የመንፈስ የልጅ ልጅ ናቸው። ድጓውን ተምረው ጾር ድጓውን ተምረው ነው ወሌላ ሰዓታቱም ወደ መድረስ የደረሱት እና በታወቀው እኛ የማናውቀው ሳይጻፍ የቀረ ካልኖር በስተቀር በጽሁፍ የታወቁት በኢትዮጵያ ውስጥ የመጀመሪያው የዜማ የመጀመሪያው ደራሲ ነው። ወዲህም ደግሞ ትልልቅ ድርሰቶችን በመድረስም በመተርጉምነትም በኢትዮጵያ ቅዱስ ያሬድ የመጀመሪያ ሰው ነው። ቅዱስ ያሬድ ዜማው ማዋሃጃ ነው። እንደው ወደ ጆሮ እንዲገባ እኛ ለምንፈልገው ነገር ስኳር፣ ጨው ጨምረን እንደመመገብ ያለ ነው ዜማው። ዋና ዓላማው ቅዱስ ያሬድ ዜማ መድረስ ብቻ አይደለም። ዜማውም አንድ ሰማያዊ ሀብት ነው። ዋናው ሀብቱ ግን ምስጢረ መጻሕፍት ትርጓሜ ነው። ቅዱስ ያሬድ መተርጉም ነው፣ የዜማ ደራሲ ነው። እጅግ በጣም የሚገርሙ ድጓ፣ ጾመ ድጓ፣ ምዕራፍ፣ ዝማሬ፣ መዋሥዕት ማለት የሚገርሙ የሥነ ጽሑፍ ይዘት ያላቸው ናቸው። የሚገርም የሥነ ጽሑፍ ይዘት ያላቸው ናቸው። በኢትዮጵያ ደረጃ የመጀመሪያ ደራሲ ነው። በድርሰትም ደረጃ ቢሆን የሥነ ጽሑፍ ውበቱም ሲታይ እጅግ በጣም ከመጽሐፍ ቅዱስ አንድ ቃል ወስዶ ያንን የሚገልጽበት መንገድ እጅግ በጣም የተዋበና ያማረ። ለምሳሌ በኦሪቱ ያዕቆብ ከወንድሙ ከኤሳው ተጣልቶ ወደ ሶሪያ በሚሄድበት ጊዜ ሶሪያ አካባቢ ሲደርስ አንድ የተከናወነ ነገር ነበረ። እዛ ሶሪያ እረኞቹ ሁሉ ተሰብስበው አገኛቸው ውሃ የሚያጠጡ እና ትልቅ ድንጋይ አለ እዛ ላይ በጎቻቸውን አስፈረው እነሱን ቁጭ ብለው ምን እያደረጋችሁ ነው? ቀድሳችሁ አታጠጡም? አላቸው። አይ ይሄ ትልቅ ድንጋይ ስለሆነ እኛ ብቻችን አንችልም እና ብዙ እረኞች ከተሰበሰቡ በኋላ 50 60 ስንሆን ነው ድንጋዩን አንስተን በጎቻችን እናጠጣቸው አሉት። እና ያዕቆብ እግዚአብሔር ኃይል ሰጥቶት ብቻውን 50 60 ወጣቶች የሚያነሱትን ድንጋይ ብድግ አድርጎ አንስቶ በሉ አጠጡ አላቸው። በአጋጣሚ እነዛ ልጆች ያጎቱ የላባ ልጆች ናቸው። ላባ ለሱ አጎቱ ነው እና ኋላ ደስ እያላቸው ሄዱ። አባታቸው እንዴ ዛሬ በጊዜ መጣችላቸው? አንድ እንዲህ አይነት ሰው አግኝተን አጠጥቶልን አላቸው። ወደ ቤት ወሰዱት የሚል ታሪክ አለ ኦሪት ዘፍጥረት ላይ። ይህንን ቅዱስ ያሬድ ሲተረጉም ይህንን ቤዝ ወስዶ ወብዙሃን ኖሎት መጹ ወሴኑ ከስቶት አለ ለእብን፣ ብዙ እረኞች መጡ ነገር ግን ያንን ድንጋይ ማንሳት ተሳናቸው። እስከ መቼ? ብዙዎቹ እረኞች ሁሉም እስኪመጡ ድረስ ማለት ነው። እስከ ይመጽ ያዕቆብ እስኪመጣ ድረስ ያዕቆብ ግን መጥቶ አንስቶ አጠጣላቸው። እስከ ይመጽ ያዕቆብ አሁን ብዙ እረኞች መጥተው መክፈት እንደተሳናቸው አንድ ምሳሌ ያስቀምጧል። ያዕቆብ ደግሞ ከፍቶ አጠጥቷቸዋል፣ አንድ ምሳሌ ያስቀምጧል። ከዛ በኋላ እነዚህ ምን አደረጋቸው? እነዛ ብዙ እረኞች ማለት ነቢያት ናቸው። ወብዙሃን ነቢያት መጹ ወሰይኑ ክርስቶስ አለ ጥምቀት። ውሃይቱ ጥምቀት ስለሆነች በርካታ ነቢያት በብሉይ የምናውቃቸው ከነ ሙሴ ጀምሮ ኢሳይያስ፣ ኤርምያስ፣ ሕዝቅኤል፣ ዳንኤል፣ ሆሴዕ የምንላቸው በሙሉ ነቢያቱ መጡ ወሰይኑ ክርስቶስ አለ ጥምቀት፣ አነጻጽሮ ማለት ነው። አሁን ብዙ እረኞቹ ነቢያት፣ ድንጋው ፍዳ መርገም፣ ውሃው ጥምቀት፣ ያዕቆብ ጌታ ነው ብሎ ቅዱስ ያሬድ የተረጎመው። እስከ ይመጽ አብይ ኖላዊ ምሰማይ ያዕቆብ እስኪመጣ ነበር እነዛ የተሳናቸው። ያዕቆብ አንስቶ ከፍቶ እንዲጠጡ አደረጋቸው። ቅዱስ ያሬድ እስኪመጣ ነበር ማን ነው ጌታ እስኪመጣ ነበረ ጥምቀት ያልነበረችው። ጌታ ሲመጣ ግን መጣ። ከዛ በኋላ ያንን መርገመ ስጋ መርገመ ነፍስ ድንጋይ የተባለውን አነሳላቸው፣ ሁሉም ተጠመቁ ብሎ እጅግ በጣም በሚገርም ትርጓሜ ነው የሚተረጉመው።
ኢሳይያስ ምዕራፍ 11 ላይ ተወጽበት ምስሮሴ ወያርጽጌ ምንያ ሚል አለ መጽሐፍ ቅዱስ ጋር ከእሴይ በትር ተወጣለች ከሷም አባይ ወጣል ይላል ኢሳይያስ የትንቢት ስለሆነ የነቢያት ትንቢት በዚህ መንገድ ነው የሚገለጸው። ይሄንን ወስዶ ይእቲ በትር አምሳለ ማርያም ይላታል። ያቺ በትር ማርያም የእመቤታችን ምሳሌ ናት። ወጽጌ ዘወጽአ ምንያ አምሳሉ ለወልድ ከሷ የተገኘው አባ ደግሞ የወልድ አምሳል ነው። በዚህ መንገድ ነው የሚገልጸው። እሱም ራሱም ሰብእና ወርቅ በሆነ መንገድ ይገልጻል። ያው ማህበረሰቡ ዜማውን ካላወቅ ነው በሚል ድርሶችን ስለማያነባቸው በብዛት ዜማ የሚያውቁ ሰዎች እጅ ነው የቅዱሳን ድርሶች የቀሩት እንጂ በንባብ ሰው ደፍሮ አያቸው እንጂ ይታያል። ችግር የለውም። ግዕዙን ያወቀ ሰው ድጓውን ሊመለከተው ይችላል። የግድ ዜማውን ማወቅ ከቻለ በጣም መልካም። ግን ደግሞ የግድ ዜማውን ካላወቁ ካልመለከተው ማለት ደግሞ አይቻልም። ብዙ ምስጢር አለው እና ሰው ስላላየው በቃ ዝም ብሎ የሆነ የዜማ ድርሰት ብቻ አድርጎ ያየዋል። አላማው ዜማ አይደለም፣ መልእክት ማስተላለፊያ መንገድ ነው ዜማው። ስለዚህ ቅዱስ ያሬድ ዜማ አንድ ሀብቱ ነው እንጂ ብቸኛ ሀብቱ ግን አይደለም። አንድ ሀብቱ ነው፣ ትርጓሜ ሌላው ሀብቱ ነው፣ ምናኔ ሌላው ሀብቱ ነው። ሐዋርያነት ያው በጣም በኢትዮጵያ ዙሮ ነው ያስተማረው። ሐዋርያነት ሀብቱ ነው እና ቅዱስ ያሬድ ብዙ ሀብታት የተሰጡት ነው። ብዙ ሀብታት ከሊቃውንት ከነ ቅዱስ ቄርሎስ ከነ ቅዱስ አትናቴዎስ የሚቆጠር ለመጻሕፍቱ ሁሉ ስልት ትርጓሜ የሚሰጥ ፍጻሜውን ደግሞ በምናኔ ያደረገ እንደነ ዕዝራ እንደነ ሄኖክ ደግሞ ተሰውሮ ያለ ብዙ ሀብታት ያሉት ነው ቅዱስ ያሬድ። እና ያው ሰው ቀንጭቦ ከመስማቱ የተነሳ በኢትዮጵያም የተሰጠው ቦታ ቤተክርስቲያን ትልቅ ቦታ ነው የምትሰጠው፣ በሀገር ደረጃ ማለት ነው። ቤተክርስቲያኗ ብርሃኗ ነው። ቤተክርስቲያን የምትከፈተው በቅዱስ ያሬድ ነው። በሙሉ ኪዳን ቢደረስ በቅዱስ ያሬድ ዜማ፣ ሰዓታት ቢቆም በቅዱስ ያሬድ ዜማ፣ ቅዳሴ ቢቀደስ በቅዱስ ያሬድ ዜማ፣ ማህሌቱ ቢቆም በቅዱስ ያሬድ ዜማ ነው። ዓለም አቀፍ ለሀገሪቱም ከቤተክርስቲያን አልፎ ለሀገሪቱ በተለይ እነዚህ ረቂቅ ሀብታት ተብለው የሚመዘገቡት እንደ መስቀል፣ ጥምቀት ምንድን ነው? መስቀል ጥምቀት መስቀልን ጥምቀትን ፈረንጆች እኮ የተከማቸ ሰው ለማየት አይደለም የሚመጡት። ይሄ ብርቃቸው አይደለም። በእነሱ ሀገር የተከማቸ ሰው አለ። የመስቀል የሚመጡት የሚቃጠል እንጨት ለማየት አይደለም። እንጨት ሰብስቦ ማቃጠል በጣም ቀላል ነገር ነው። እነሱ ጋር የሌለው ምንድን ነው? የቅዱስ ያሬድ ዜማ ሊቃውንት የሚያቀርቡት በላሊበላ፣ በአክሱም፣ በዚህ በአዲስ አበባ በጃን ሜዳና መስቀል አደባባይ በጎንደር የሚቀርበው ለእነሱ ግሩም የሚሆንባቸው በእለቱ የሚቀርቡት የሽብሻቦ፣ የወረብ፣ የለዘብ እና የሊቃውንቱ ይዘት ነው እና ያ የቅዱስ ያሬድ ሀብት ነው። ስለዚህ ቤተክርስቲያኗ መክፈቻ ቁልፏ ነው ቅዱስ ያሬድ። አጠቃላይ አብዛኞቹ ነገሮቿ በቅዱስ ያሬድ ዜማ። ምክንያቱም እንዲህ ያለ ዜማ በሌላም ሀገር የለም። እንደው እንደ ነገሩ የሆነ ከእንጉርጉሮ ጋር የሚገናኝ ከሀገረ ሰው ከሀገሩ ባህል ጋር የሚገናኝ ከሀገሩ ሙዚቃ ጋር የሚቀራረብ ነው። ስለዚህ ቤተክርስቲያን ይህንን ነው ሙሉ ለሙሉ የምትጠቀምበት። ትማረዋለች፣ ታስተምረዋለች፣ ጠብቃ ማስቀምጠዋለች። እያንዳንዷ ምልክት አመስጥራ ተርጉማ እንዳጠፋ ትምህርት ቤት ከፍታ መምህራኑ ሳይቀሩ ደሞዝ እንኳ ባይከፈላቸው እየተራቡ እየተጠሙ ድንጋይ ላይ ተቀምጠው ብራና እየፋቁ እየጻፉ ነው ያቆዩት። ነገር ግን ይሄ ምዕራባዊ ትምህርት ወደ ኢትዮጵያ ሲገባ መቼም ያው ሁልጊዜ ታሪክ ባነሳን ቁጥር ኢትዮጵያ የቅርብ ዘመን ታሪክ ሁልጊዜ ይሄ ተርኒንግ ፖይንት ነው ተወቃሹ። የምዕራባዊ ትምህርት ኢትዮጵያ ሲገባ አጠቃላይ ኢትዮጵያ ትምህርቶች ስለወጡ ከሀገር ስለወጡ ማንም ኢትዮጵያ አይማረውም የቅዱስ ያሬድን ዜማ ምን እንደሆነ አይገባውም። የሆነ እንደቀላል እንደ ሙዚቃ ያየዋል። ለዛም ነው አሁን ኢትዮጵያ መንግስት በኢትዮጵያ ደረጃ ቱሪስት ይስብበታል። የቅዱስ ያሬድን ዜማ ቱሪስት ይስብበታል፣ ገንዘብ ያገኝበታል፣ በዓለም አቀፍ ደረጃ ያስተዋውቀዋል። ግን ይሄ ዜማው እንዳይጠፋ ምንም ነገር አያደርግም። ቤተልሔም አሁን የቅዱስ ያሬድ የዜማ ዩኒቨርሲቲ ነው። ቤተልሔም ጎንደር በአታ ያቋቋሙ ዩኒቨርሲቲ ነው። ሌሎቹም የቅኔ ዩኒቨርሲቲዎች አሉ። ምንም ኮንትሪቢሽን የለውም መንግስት። ምክንያቱም ያ ትምህርት ሲገባ ይሄን አስወጥቶ ጣለው እና ጥቅም እንደሌለው ተደርጎ ታየ እንጂ ይሄ የሀገር ሀብት ነው። ኢትዮጵያን ልዩ ከሚያደርጓት ነገሮች አንዱ ራሱ ቅዱስ ያሬድ ነው። ቅዱስ ያሬድ ያን የደረሰበት ዘመን ምዕራባውያኑ አሁን ቀመር ያለው የሙዚቃ ዜማ እንኳን ያልሰሩበት ነው። እኔና ሞዛርት አልተነሱም፣ ጨርሶ አልተወለዱም እና ያሳዝናል። አንዳንድ ጊዜ በስሙ ሙዚቃ ትምህርት ቤት ነው የተቋቋመው ኢትዮጵያ ውስጥ። ቅዱስ ያሬድ ሙዚቀኛ አይደለም። ዜማ ሁሉ ሙዚቃ አይደለም። ዜማ የጥቅል መጠሪያ ነው። የለቅሶም ዜማ አለ፣ የዘፈንም ዜማ አለ፣ የማህሌት። ቅዱስ ያሬድ ማህሌታዊ ነው። የደረሰውም የማህሌት መንፈሳዊ ዜማ ነው እንጂ ሙዚቃ ጨርሶ አልዘፈንም። ዘፋኝ አይደለም። አሁን
እውነተኛ ሰው አሁን አቻችሎ ለመኖር በሚል ሴኩላሪዝምን ለማጣጣም ተውሎ ነው እንጂ በቅዱስ ያሬድ የሚጠቀም ተጠቀም ሀገር ካለች ያ ዜማ እንዳይጠፋ ያን ዜማ የሚማር ትውልድ ነበር መፍጠር። ሌላ በስሙ ሙዚቃ ቤት ከፍቶ ጭፈራ ዳንሰኛ ከማድረግ ትውልዱን ከማበላሸት ይልቅ በስሙ የድጓ ዩኒቨርሲቲ፣ የዝማሬ ዩኒቨርሲቲ፣ የቅዳሴ ዩኒቨርሲቲ ከፍቶ ያስተማር ነው። ዳይሬክት እሱ ያስተማር ያን ስለሆነ ማለት ነው። ጠፍቶ ቢሆን ኑሮ ሰየው ጠፍቶ ቢሆን መቼስ ከሚቀር ተብሎ ይደረግ ነበረ። ግን ያው ምዕራባውያንን የሴኩላሪዝም ሃይማኖት አልባ ኑሮ ስለተቀበል ቅዱስ ያሬድ ብለን ስም ሰይመን ዘፈን እናስተምራለን። እነዛኞቹ ግን ቤተክርስቲያን ሀብቶቿ ስለሆኑ እንዳይጠፉ ጠብቃ ይዛቸዋለች፣ ወደፊትም ትቀጥላለች። እና የቅዱስ ያሬድ ሀብት ዜማ ብቻ ሳይሆን ድርሰትም፣ ትርጓሜም፣ ምናኔም ከዚህም በላይ እኛ የማናውቃቸው ብዙ ምስጢራት ያሉት ሊቅ ነው ቅዱስ ያሬድ። ከዛ በኋላ የተጻፈ ስላልተገኘ ነው እንጂ አሁን ድረስ ለበቁት ቅዱሳን እዛም ጸንቶ በብቶና ለኖረ ሰው ደብረሃዊ የማህሌት ዜማ ይሰማል፣ የቅዱስ ያሬድ ዜማ። ነገር ግን ተጽፎ ተዘጋጅቶ ከተቀመጡልን የመጨረሻው ነው የሚባለው። ለዛ ነው ሊወጣ ሲል ከአጼ ገብረ መስቀል ጋር እየተዘዋወሩ ረጅም ስራ ሰርተዋል፣ አብረው ብዙ ስራ ሰርተዋል። እና ይሄኛው ሊሄድ ሲል ጽዮንን ለመሰናበት ገብቶ የደረሰው ስለሆነ ነው እጁን በታቦቱ ላይ ጭኖ ነው ድርሰቱን የጀመረው። ነገር ግን ድርሰቱን ሲጀምር ከመሬት አንድ ክንድ ከፍ ስላለ እግሩም እጁም እንዲከፍ ብሎ ነው ድርሰቱን የደረሰው። ይህንኛውን ስዕልም እኔ እንደምንም አንድ ወንድም ሊስል ስለማይገኝ ስዕሉ ሌላ ቦታ እንደምንም ስዕሉን ሀሳቡን ነግሬው በሆነ መንገድ ቢያንስ በቻለው መጠን ይህን ሰርቶልኛል እና መሬት ለቆ እዛ በኋላ ያው ይህን ድርሰት ደርሶታል። በብዛት አብዛኞቹ ታሪኮች የሚሰሙ በዚህኛው ነው። ከዛ በኋላ የተጻፈ ሌላ ድርሰት የለም። ምናልባት ግን ቅዱስ ያሬድ ድርሰት አቁሞ ነው ማለት ላንችል እንችላለን። ምክንያቱም ደብረሃዊ ገብቶ ሲያስተምር ኑሯል። ጸንቶ በምናኔው ከተሰወረም በኋላ ለበቁት ቅዱሳን እስካሁን ድረስ ዜማው ይሰማቸዋል። አሁን ድረስ ብርዱ ውርጩ ከባድ ነው እንጂ ገዳሙ ያንን ታግሶ ሁለት ሶስት ላይ ለተቀመጠ ሰው እስካሁን ድረስ ዜማው ይሰማል። ነገር ግን በጽሁፍ ተሰብስበው በወንበር የተሰጡ ካሉት ይሄኛው የመጨረሻ ድርሰት እንደሆነ ነው በታሪክም የተመዘገበው። ነገሩ ላይ ያለ ነገር ነው። እዛ የገባው ታቦተ ጽዮንን አመስግኖ ለመሄድ ነው። ቅድስት ወብጽዕት ስብሕት ወቡርክት ምስጋና ነው። ያን ሁሉ ምስጢር የገለጸችለት እሷ ናት። ጸወኑ፣ ተስፋው፣ መጠጊያው እሷ ስለሆነች ምስጋናውን ገልጾ ለማስፈቀድ ነው የገባው። ልክ ልጅ እናቱን እናቴ ትምህርት ቤት ልሄድ ነው ፍቀጅልኝ፣ ወይም ገዳም ልሄድ ነው እንደ ማለት አይነት እሱም ገብቶ እናቱን ሊያስፈቅድ ነው። እንደውም እዚያ ገድሉ ላይ ቤተ መቅደሴን እንደ ኢየሩሳሌም ሰማያዊት፣ ካህናቱን እንደ ሱራፌል እንደ ኪሩቤል ካደረጋቸው በኋላ ወዴት ጥላቸው ትሄዳለህ አለችው ይላል። እና ምናኔውን ስለሚፈልገው ያን ጊዜ አክሱም ህዝብ የሚበዛበት ነው፣ የንጉሠ ነገሥቱ መቀመጫ ነው። ለምናኔ ለትርምት ለጽሙና አይመችም፣ ከተማ ለምናኔ አይመችም። ለዛ ነው የተከለከለው። እና ስለዚህ ለምን ትታችሁ ትሄዳለህ ስትለው ቁርጥ ሀሳቡ ምናኔ ስለሆነ ደጋግሞ ነው የጠየቃት እንድትፈቅድለት። ከዚያ በኋላ አሰናበተችው። ወደ ምናኔው ጉዞ ሄደ እና የገባው እሱ ዋና አላማው ልክ መናንያንም ምናኔ ሲወጡ ሰማዕታት ወደ ሰማዕትነት ሲሄዱ ከእመቤታችን ስዕል ወድቀው ተማጽኖ ነው። ብዙ ጊዜ ያን ነው ያደረገው ቅዱስ ያሬድ፣ ተማጽኖ ወደ ገዳም መሄድ ነው። እመቤታችን ደግሞ ፍቅሯን ገለጸችለት። ካህናቱን እንዴት እንደ ሱራፌ እንደ ኪሩቤል እንዳደረጋቸው ቤተ መቅደሷንም ሰማያዊት እንዳስመስልላት ገለጸችለት። የፍቅሯ መግለጫ ነው። ምናኔውን ግን አልከለከለችውም። አጽንቶ ሲጠይቃት ፈቀደችለት። ይህ በገድሉ የተመዘገበ ነው። ዋና ዓላማው ምናኔ ነው። የዛ የደብረሃዊው ጉዞ ንጉሱም እግሩን ብዙ ጊዜ በስዕል ላይ እንደምንመለከተው ቅዱስ ያሬድ ሲያዜም በተመስጦ እግሩን ወግቶ ስለነበር ምን ካሳ ልስጥ ሲለው ያው ምድራዊ ነገር ይጠይቀኛል ብሎ ነበረ። ወይ ወርቅ ብር ቤተ ጋር ማሳነጽበት ወይ ጉባኤ ቤት እንደዚህ ነገር የሚያስበው ንጉሱ እና እንደ ህድ ፍቀድልኛል ወንድመን በጣም ነው ያዘ ነው። ቅዱስ አባዩ ማነው አጼ ገብረ መስቀል በጣም ነው ያዘ ነው። በዚህ ሰዓት ህዝቡ ሁሉ የተረበሹትና ምናኔ ነው ዓላማው። ደብረሃዊም የገባው ለምናኔ ነው።
ከዛ በኋላ ግን ያው መናንያን ደቀ መዛሙርትም ይመጣሉ። በዚያው ላይ መናንያን ደቀ መዛሙርት እየመጡ ድጓውን እየተማሩ መናንያንም ድጓውን ሁሉንም እየተማሩ ኑረው የቅዱስ ያሬድ ፍጻሜ ህይወቱ በስዋሬ ነው። በዚያም በቦታውም ያለው ታሪክ ብዙ ገድላትን እንደሚገልጹት ያው እንግዲህ ስንክሳር ወይረፈ ይላል። አይረፈ የሚለውን ሰው ይዝና አይረፈን ለሞተ ብቻ ይተረጉመዋል። ከዚህ የተነሳ ቅዱስ ያሬድ ሙቷል የሚሉ ሰዎች አሉ። ነገር ግን የመጀመሪያው ምስክር ያው ቦታው ነው። ምስክሩ ምንድን ነው የሚሉት የዚያ ገዳም አባቶች? አይረፈ ከግብረ ዓለም ከድካም ነው ያረፈው እንጂ በስጋ ሞት አላየም። ቅዱስ ያሬድ በስዋሬ ነው ያለው። ወአይረፈ እግዚአብሔርም ኩሉ ግብሩ እንደሚለው እግዚአብሔር ስራውን ተወ ማለት ነው እንጂ እግዚአብሔር ዓለም ፈጥሮ ከጨረሰ በኋላ ሞተ ማለት እንዳልሆነ ሁሉ የቅዱስ ያሬድም እንደተሰወረ ነው። በብዙ ገድላትም በቦታውም አባቶች ታሪክ እንደሚተረከው ግንቦት 11 ቀን የተሰወረበት ዕለት ነው። ግንቦት 5 የተወለደበት ነው። ግንቦት 11 ቀን የተሰወረበት ዕለት ነው። በዓሉም እዛ ቦታ ላይ ይከበራል። አንድምታ ዋናው ጠቀሜታ በንባብ የተሰወረውን ምስጢር ገልጦ ማሳየት ነው። ዋናው ጥቅሙ እሱ ነው። ምክንያቱም አንድ ነገር ቃል በቃል ሲተረጎም ሙሉ አይሆንም። ያንድምታ ግን ሂደቱ ከቃል በቃል ትርጓሜ ወይም ከአንድ ቋንቋ ወደ አንድ ቋንቋ ከመገልበጥ የሚለይበት ምንድን ነው? አንድ ቃል ሲነገር የተነገረበት ምክንያት ምንድን ነው? የተነገረው ለማን ነው? የተነገረበት ጊዜ ምንድን ነው? ሲነገር ሁኔታዎቹ ታሪክ ሁሉ ያመጣል። ያ ነገር ሲከናወን የነበረው ሁኔታ በሙሉ አብዛኛው ልክ ያን መጽሐፍ የተተረጎመ መጽሐፍ የሚመለከተው ሰው ከዘመኑ የደረሰ ያህል ሆኖ እንዲረዳው። አሁን አንቀጸ ብርሃን ከኔ አቅም ደካማነት ካልቀረበ በስተቀር ምኞቴ ማለት ነው። ልክ በነበሩ ያው ትርጓሜ ስልት ትርጓሜ ሲዘጋጅ ምንድን ነው ልክ ቅዱስ ያሬድ አንቀጸ ብርሃን ሲደርስ የነበረውን ሀሳብ እንዲመጣለት ጭምር ነው ይደረገው። የነበረውን የንጉሱ ይተረካል፣ ቅዱስ ያሬድ ሁኔታ ይተረካል። እንዴት ሆኖ ተወዘጽዮን ላይ ይሄ የሚያሳየው በቃል በቃል ብንተረጉሞ አያመጣው የነበረውን የተሰወረ ምስጢር በሙሉ ገልጾ ማሳየት። በተለይ ደግሞ አንዳንድ ንባቦች ብዙ ማብራሪያ የሚጠይቁ ንባቦች አሉ። ከቃል ወደ ቃል ሲቀየሩ ዝም ብሎ ይቀየራል። ነገር ግን እነዛ ነገሮች ትርጓሜ ካላገኙ ትክክለኛው ምስጢር ሰው አይረዳውም። ከዚህ የተነሳ የአንድምታ ትርጓሜ ጥንት ጀምሮ የነበረ ነው። አንድምታ የሚለው ይሄ ስያሜ ከግዕዝ ወደ አማርኛ መጻሕፍት በሙሉ ሰው አማርኛ አድማጭ እየሆነ ሲመጣና በእነ አፄ ኢያሱ አደምሰገድ ዘመን ማህበረሰቡ አብዛኛው አማርኛ ተናጋሪ እየሆነ ስለሆነ ወደ አማርኛ ይተርጎም ተብለው ሊቃውንቱ ወደ አማርኛ ሲመልሱ ነው አንድም የሚለው። አንድም አንድ ምስጢር ከተረጎሙ በኋላ ሌላ ሊጨምሩ ሲሉ አንድም እንዲህ ነው ደግሞ ሌላም አለ እንደማለት ነው። በጥንቱ በግዕዙ ቦ ሚል ነበረ አለ ማለት ቦ ዘይቤ እንዲህ የሚልም አለ። ቦ ለይቤሉ እንዲህ ብለው የሚተረጉሙ አሉ። ይቤ መተርጉም ተርጓሚው እንዲህ አለ ይተረጉም ዘንተ እንዲህ ብሎ ይተረጉማል የሚል የግዕዝ መተርጎሚያ መንገዶች ነበሩ። ይህንን የግዕዝ መተርጎሚያ መንገድ ወደ አማርኛ ሲያመጡት አንድም እንዲህ ነው አንድም ደግሞ እንዲህ ነው እያለ አንድን ቃል በብዙ መንገድ ፈቶ አብራርቶ አመስጥሮ ለሰው በሚረዳው መንገድ ማሳየት ነው። ብዙ መጽሐፍ ቅዱስ ላይ እንደዛ አይነት ነገሮች አሉ። በትክክል ማህበረሰቡ በቀጥታ ቢወስዳቸው ሊረዳቸው የማይችል ነገሮች አሉ። እነዛን እየተረጎሙ ማሳየት ነው ጠቀሜታ በዋናነት። አንድምታ ትርጓሜ ባይኖር ቤተክርስቲያን እንዲህ በአንድነቱ አጸነው። የኦርቶዶክስ አይነታችን መሰረት ነው። በነገራችን ላይ ኦርቶዶክስ ቤተክርስቲያን ከውስጧ ተጠራጥረው የሚወጡ ይኖራሉ። ቤተክርስቲያኗ ግን አንድ አይነት አቋም ነው ያላት። ኦርቶዶክሳዊ ትርጓሜ ጌታም የተረጉም ነበረ በከመተ በነቢያት የተነገረው ይፈጸም ዘንድ ነው። ይሄ የሆነው ኢሳያስ እንደተናገረ ወንጌል በሙሉ እንደዛ አይነት ትርጉም አለው። እነ ቅዱስ ጳውሎስም ተርጉመዋል። ቅዱስ ጳውሎስ የእስራኤልን ከግብፅ መውጣት ከገለጸ በኋላ ለቆሮንቶስ ክርስቲያኖች በደመና በታች እንደመጡ ውሃ እንደተከፈለላቸው ከዓለት ላይ ውሃ እንደጠጡ ይናገርና ያ ማለት ክርስቶስ ነው። ትርጓሜ ማለት እንደዚህ ነው፣ ያ ማለት ክርስቶስ ነው ይላል ቅዱስ ጳውሎስ። ጌታችንም እንክርዳዱን የስንዴውን ምሳሌ ነግራቸውና መልሶ ይተረጉምላቸዋል። መነሻው ያ ነው፣ የጌታችን የሐዋርያት። ከዛ በኋላ ግን እነ ቅዱስ አትናቴዎስ፣ እነ ዮሐንስ አፈወርቅ፣ እነ ቄርሎስ፣ እነ ጎርጎርዮስ፣ እነ ባስሌዎስ
ወንጌሉን ጨምሮ በርካታ መጻሕፍትን ሰው በሚገባው መንገድ ያመሰጠሩ ይተረጉሙ። በተለይ መናፍቃን ሲመጡ እና ባንድ የሆነ ቃል ሲጠራጠሩ ያን ቃል ይተረጉማሉ። ደግሞ በሆነ ቃል ሲሰናከሉ ይተረጉሙላቸዋል። በዚያ መንገድ ትርጓሜው መጣ ወደኛ ወደ አማርኛ ሲገለበጥ አንድምታ የሚሰጠው ለምን አንድን ቃል ከፈታው። ለምሳሌ መቤታችን አንቀጸ ብርሃን የብርሃን የብርሃን መግቢያ መስኮት ማለት ነው፣ ወይም መስተዋት ማለት ነው። ለማለት አንድም ብርሃን ማስገቢያ ነው፣ ወዲህ ደግሞ ብርሃን መስተዋት ብርሃን ያስገባል፣ ግን ነፋስ አያስገባም። ስለዚህ ይህ ምን ማለት ነው የሚለው ለመተርጎም የግድ አንድ ደግሞ ሌላ ትርጓሜ ስትጨምር አንድም የሚል ይጨመርበታል። እና አንድምታ የሚለው ስም የመጣው ከጎንደር ዘመነ መንግስት በኋላ ነው። አላማው ግን የተደበቀ ምስጢርን ቆፍሮ አብራርቶና አስፍቶ ማሳየት የሚችል ማለት ነው። አንቀጸ ብርሃን እንግዲህ አብዛኛው የቅዱስ ያሬድ ድርሰቶች ቅድም እንዳልኩት በዜማ ስለሆኑ የዜማ ሰው ብቻ ነው ይዟቸው ያሉት። አሁን የተወሰኑ አባቶች ከድጓውም እያወጡ ማዘጋጀት ጀምረዋል። እኔ የብዙ ዘመን ህልሜ ነው። አንቀጸ ብርሃን ለጸሎት ከውዳሴ ማርያም ጋር እንጸልየዋለን። በተለይ በሰንበት በዜማው የሚደርስበት ሰዓት አለው። ያው በዚህ በዘመነ ስብከት እሁድ እሁድ ይደረሳል። በጸሎት ደግሞ ማህበረሰቡ ከእሁድ ውዳሴ ማርያም ቀጥሎ ይጸልየዋል እና በጣም ብዙ ምስጢር አለው። ከሰኞ እስከ እሁድ ያሉ ውዳሴ ማርያሞችን ተረጉማቸዋለን። ብዙ ትርጓሚያቸው ወጥቷል፣ እሱ ግን አልወጣም። እና ማህበረሰቡ እንዲያውም በጸሎት መልክ ጸልዮት ያልፋል እንጂ በውስጡ የያዛቸውን እምቅ ምስጢር አያገኛቸው ስለነበረ ያ ነገር ነው ድሮ ጀምሮ እኔ ይሄ ቢተረጉም ምንድን ነው ይህን ሁሉ ምስጢር ይዞ ስለ ጌታችን ስለ ተዋህዶ፣ ስለ ምስጢረ ልደቱ፣ ስለ ሰማያዊ ልደቱ፣ ስለ ምድራዊ ልደቱ፣ በቤተልሔም ስለተከናወነው ነገር በጣም ብዙ ምስጢር አለው። እመቤታችን እንዴት አድርጎ ዕፀ ሕይወት እንደሆነች በገነት የነበረውን ዕፀ ሕይወት ስናጣ እሷ መሰጠቷ የሚተካ ነገር የሚል በጣም ብዙ ምስጢር አለው እና ይህ ሁሉ ምስጢር የዜማ ነው ተብሎ ስለተተወና የጸሎት ብቻ ተብሎ ስለሚታለፍ ምስጢሩ ሳይብራራ መኖሩ ብዙ ጊዜ እኔም ይህን አንቀጸ ብርሃን እስኪ ሞክረዋለሁ እያልኩ ስሞክረው ስቆም ከምስጢሩ ይዘት ነው የሳበኝ። ከዚያም ባለፈ ደግሞ እግረ መንገዱን ቤተክርስቲያን እድሜ እስከ ለተምጻት ተረጉማለች። ትርጓሜ አይገደብም፣ ከዋናው አውድ አይወጣም እንጂ ትርጓሜ ፍሬም አለው። በነገረ ሃይማኖትም በዶግማም በቀኖናም ትርጓሜ ሲተረጉም ፍሬም አለው። ከዛ ፍሬም ሳይወጣ አብራርቶ ትርጉሙ ማስተማር እስከ ለተምጻት ቋሚ ስራ ነው። ነገር ግን የእኛ ከተወሰነ ዘመን በኋላ ቁሟል መተርጎም። ያንኑ የተረጎመውን ደቀ መዛሙርት ከምሮቻቸው ያጠናሉ፣ መልሰው ደግሞ ሌላ ያስጠናሉ እንጂ አዲስ የሚተረጉም የለም። እና ያም በራሱ እንደ ማሳያ ብዙ መምህራን አሉ፣ ከኔ በላይ እውቀቱም ችሎታውም ቅድስናውም ያላቸው፣ ግን ማነሳሻ ይሆናል የሚለውም ሀሳብ አለኝ። ከምስጢር በተጨማሪ ትርጓሜ እስከ ለትምጻ ስለማይገደብ አሁንም ያሉ በአዳዲስ መልክ የታተሙ እንደ ድሮ አይደለም። ድሮ መጽሐፍ ማግኘት ከባድ ነው። አሁን ግን በወረቀት ስለሆነ በየሰው ብዙ መጽሐፍ እየወጣ ነው። ከወጡ ዘንድ ተብራርተው ተመስጥረው መተርጎም ይችላሉ የሚለውን መንገድ ለማሳየት አንዱ የመተርጎሚያ ምክንያት የሆነኝ እሱ ነው። እንግዲህ ክፍል ነው ያላቸው። ያው እንደ ውዳሴ ማርያም ሁሉ ሳህልነ ቅድስት በሚል እየተከፈሉ አንቀጸ ብርሃን ወደ 13 አካባቢ ናቸው ቅዱሳን የደረሳቸው። እንግዲህ የሰኞን እስከ እሁድ ያሉትን ደርሷቸዋል። ልክ የእሁድን ውዳሴ ማርያም አስመስሎ ነው የደረሳቸው። ከሰባቱ ዕለታት የእሁድ ውዳሴ ማርያም በእዝል ነው። አንቀጸ ብርሃን በእዝል ዜማ ነው የደረሰው። አብዛኞቹ እንደውም በስም ሳይቀር የሚመሳሰሉ ለምሳሌ ተቋም የእሁድ ውዳሴ ማርያም ተቋም አለ፣ አንቀጸ ብርሃን ተቋም አለ። ግን በይዘት ይለያያሉ፣ ውስጥ ላይ ምስጢራቸው ይገናኛል። ለኪደሉ ለኪደሉ፣ በትራሩ በትራሩ የሚሉ በስም ሳይቀር የሚመሳሰሉ ዜማቸው በጣም ይቀራረብ አድርጎ ነው የደረሳቸው እና እንግዲህ ከቀደም ካሉ አባቶችም እንደሰማሁት በዘመኑ ይህን ሲደርስ ቅዱስ ያሬድ አክሱም ጽዮን 12 መስኮቶች ነበሯት ያች ቤተክርስቲያኗ እና ሁለቱን የመጀመሪያዎቹ ሁለት ክፍሎች እንዳንድ አድርጎ ቆጥሮ የ12ቱ መስኮት ምሳሌ ነው ብለው አስቀምጠዋል። ከዚያም ባለፍን ይህም በ13 ከመሆናቸው የተነሳ የሰጠው ትርጓሜ ያለ 12ቱ የ12ቱ ሐዋርያት አንዱ የጌታ የ13ቱ ሕማማተ መስቀሉ ጌታ በዕለተ ዓርብ የተቀበለው መከራው ሲሰበሰብ 13 ሕማማተ መስቀል ተብሎ ተገልጾ በብዙ መንገድ የ13ቱ ሕማማተ መስቀል ምሳሌ። እንደገና ደግሞ በኢትዮጵያ 13 ወር አለ። ቅዱስ ያሬድ ኢትዮጵያ ልዩ ሀብት ስለሆነ 13ቱ መሆኑ ጳጉሜን ጨምሮ የአውራሃ ኢትዮጵያ
ይሆናል የሚል ትርጓሜም አስቀምጨበታለሁ። እንግዲህ ያው በቁጥር መልክ የሚመጡ ትርጓሜዎች ብዙ ምሳሌ ይሰጣቸዋል። ባንድ አይገደው እንደተገኘው ለምሳሌ መሰረታችን ላይ 12 ሐዋርያ 12ቱ ነገደ እስራኤል ናቸው። አባታቸው ያዕቆብ ሲጨመር 13 ይሆናሉ ማለት ነው። እንደዚህ የተደረገ ሲሄድ ብዙ ምስጢርና ትርጉም አላቸው። የቅዱስ ያሬድ ድርሰቶች ከሌሎቹ የሚለዩት ሲደርስ በዜማ ነው የሚደርሳቸው መጀመሪያውን። አሁን የነ ቅዱስ ኤፍሬም ኋላ ነው ቅዱስ ያሬድ ነው ያዜመላቸው። ባህር ያቆስን ቅዱስ ያሬድ ነው ያዜመው ቅዳሴዎቹን በሙሉ። እሱ ግን መጀመሪያውኑ ሲደርስ በዜማ ነው የደረሳቸው። የሚገናኙበት ብዙ መንገድ አለ። ከእግዚአብሔር ነው ያገኙት፣ እሱ ከእግዚአብሔር ነው ያገኘው። እመቤታችን ለማመስገን ካላቸው ፍቅር የተነሳ ነው፣ እሱ እመቤታችን ለማመስገን ካለው ፍቅር የተነሳ ነው። ምስጢራቸው የተደነቀ ነው፣ የእሱም እንደዛው ነው። በዚህ ይገናኛሉ። ነገር ግን የእሱ ገና መጀመሪያውን ሲደርስ ትርጓሜውንም እየተረጎመ ነው። እግረ መንገዱን የሆነ ንባብ ይጠቅሳል፣ ይተረጉማል። ያንን የሚለው በዜማ ነው። ንባቡንም ዜማውንም ንባቡንም ትርጓሜውንም በዜማ ነው የሚደርሰው። በጣም የሚለየው የእሱ ድርብ ድርሰት ነው። ከዚህ የተነሳ ሊቃውንት የኋላ ሊቃውንት ለእሱ ዜማ የደረሱለት አልቦም ቅድሜሁ አልቦም ድሬሁ ማሌታይ ሰብ ዘከማሁ፣ እንደሱ ያለ የማሌት ሰው ከሱም በፊት አልነበረም ከሱም በኋላ አይመጣም ብለው ገልጸውለታል። እና በአንዴ የመጽሐፍ ቅዱስ ቃል ወይም የሆነ መጽሐፍ ቃል አንስቶ ያንን ተርጉሞ ያንኑ ደግሞ ያነሳውንም ቃልም ትርጓሜውንም በዜማ የደረሰ ሰው እንደሱ የለም። ከሱ በኋላ ነው እንግዲህ እና አባ ጊዮርጊስ ዘጋስጫ ከሱ ተነስተው እና አባ ጽጌ ድንግል ድርሰት የደረሱት እና በዚህ መንገድ በጣም ከነ አባ ሕርያቆስ እና ከነ ቅዱስ ኤፍሬም በጣም ይለያል። እንግዲህ እመቤታችን ማለት የነገረ ድህነት ማዕከል ናት። ቅዱሳኑ ሁሉ ይህን ስለሚያውቁ ነው ለብቻዋ ድርሰት ደርሰው አመስጥረው አንቲ ውእቱ እዝውሩ እፀ ሕይወት ወፀብእ ገነት እየንተ እፀ ሕይወት ዘውስተ ገነት። ከገነት ስለተባረርን ያን እፀ ሕይወት አናገኘውም አሁን እኛ። ስለዚህ በገነት ያጣን በጣጣን እፀ ሕይወት ፈንታ አንቺ ሕይወት እፀ ሕይወት አንቺ ነሽ ይላታል ቅዱስ ያሬድ። እና እመቤታችን ድንግል ማርያም የነገረ ድህነታችን ማዕከል መሆኗን አንድ፣ በሌላ መንገድ ደግሞ አሁን መናፍቃኑ በተለይ እነዚህ ፕሮቴስታንቶቹ ተነስተው እንዲህ ነው እንዲያ ነው ምናምን ኦርቶዶክሶች ፍጡራን እያመሰገኑ እያሉ ለመውቀስ ይሞክራሉ። ከዛ እንዴት ምን ድሮ ጀምሮ ይመጣል ደግሞ ስንላቸው፣ አይ ኋላ እኮ ነው። አሁን እኮ ከ15ኛው ተኩለ ዘመን ከአጼ ዘርዓ ያዕቆብ በኋላ ይመጣ ምናምን ይላሉ። ቅዱስ ያሬድ ይሄ የደረሰው በ6ኛው ተኩለ ዘመን ነው። ስለዚህ እመቤታችን በ6ኛው ተኩለ ዘመን በነበሩ ሊቃውንትም እንደ ዛሬ ሁሉ የምትመሰገን ናት እንጂ ድንገት የመጣ እንግዳ ደስ እነ ቅዱስ ኤፍሬም በዛው ዘመን ናቸው። እነ ቅዱስ ያሬድን በዛው ዘመን ናቸው። ከጥንት ጀምሮ ቤተክርስቲያኗ እመቤታችን እያከበረች እያመሰገነች እንደመጣች እንዲያውም በቅዱስ ያሬድ አንቀጸ ብርሃን ብቻ አይደለም የቅዱስ ያሬድ ድርሰት ወደፊት በድጓ ውስጥ ያሉ ብዙ ምስጢራት አሉ እና በአንቀጸ ብርሃን ግን እንዴት ባለ የሚገርም ምስጋና። ለምሳሌ መልአኩ ቅዱስ ገብርኤል እመቤታችንን ብሩክ አንቲ እምአንስት ብሏታል። ከሴቶች ሁሉ ተለይተሽ የተባረክሽ ነሽ ብሏታል። ኤልሳቤጥም ከሴቶች ተለይተሽ የተባረክሽ ነሽ የማኅፀንሽ ፍሬ ብሩክ ነው ብላታለች። ቅዱስ ያሬድ ደግሞ ከዛ አብልጦ ኦ ውእቱ እምኩሉ ፍጥረት ከፍጥረት ሁሉ ተለይተሽ ነው የሚላት። ስለዚህ በዛ ዘመን የነበሩ ቅዱሳን እመቤታችን የሚያመሰግኑበት መጠን አንዳንዶች ስለማያውቁ እንዲ አብዝተ ነው ይመስላቸዋል። አሁን መናፍቃኑ በዚህም በዛም ሲሉ በዛ አረ በዛ የእመቤታችን ምስጋና በዛ የገብርኤል ምስጋና በዛ ስለሚሉ ውሸት ሲደጋግሙ ስለሚመስል ያበዛ ነው ይመስለዋል። ሰው አይደለም ቀንሰን እንደ አቅማችን ነው እናመሰግነው እንጂ እንደነ ቅዱስ ያሬድ ቅዱስ ያሬድ እኮ አባ ጊዮርጊስ ዘጋስጫ ያለ እረፍት ነው የሚያመሰግነው። ምግብ ሲመገብም ከአንደበቱ እንደውም ወደ መጸዳጃ ሲሄድ ሁሉ ከአንደበቱ ቃል ጋር ስለማይጠፋ ከዚያ በኋላ እንዲህ ያለ ነገር እንዳይመጣበት እመቤታችን ጸልዮ ጠይቋት የተመገበው ሁሉ ላብ ይሆነዋል እንጂ አሰር ሆኖ ወደ ሌላ አዳሪ እንዳይሄድበት እንዳይደክም ሁሉ አድርገዋለች እመቤታችን ሳያቋረጡ። እኛ አሁን በሳምንት አንድ ቀን ስናደርገው ያበዛ ነው የሚመስለው ሰው አለ። አላበዛ ነው። የአምላክ እናት ማለት እኮ እንዲህ ንግስት ማለት አይደለም። ምድራዊ ንግስት ማለት የአምላክ እናት ማለት ቀላል ነገር አይደለም። ያ ማለት ግን ኦርቶዶክሳውያን እመቤታችንን ዓለምን የፈጠረች አምላክ እናት ስላሴ ማለታችን ደግሞ አይደለም። የአምላክ እናት ክርስቶስን ወልዳ ለዓለም መድኃኒት ሰጠች ነው። ስለዚህ ጥንት ጀምሮ እመቤታችን ከእኛ በተሻለ ከእኛ በበለጠ በበቁ ቅዱሳን ስትመሰገን እንደኖረች በዛውም የዛ ዘመን ሊቃውንት የምስጢር ብስለታቸውን ጭምር እናይበታለን። አንቀጸ ብርሃን
አንደኛው ቀደም እንዳልኩት ያው ትርጓሚ የማይገደብ መሆኑን በርካታ ጓይቶች አሉ የመጽሐፍ ጓይቶች እነሱ ሌሎችን መጽሐፍ በዚህ መንገድ መብራራት ያለባቸው ማብራራት እንዲተረጉሙ ትልቅ መንገድ ከፋች ነው። በዛ ላይ በተቻለ መጠን ቀደም እንዳልኩት የራሴ ግል ድክመቴ እንዳለ ሆኖ ግን የኔ ሙከራ አበው የሚገልጹበትና ግላጽ መጠቀም ነው። ቁጥ ጭምት ቃል መጠቀም ተራ ያልሆነ እፍ ሲሉት የሚሄድ ቃል አሁን ያለ ትውልድ የሚጠቀመው እንደው ነውሩም ምስጋናውም አድናቆቱም ምንም በቀላል ነገር መጠቀም በቃ ዝም ብሎ እዚህ ግባ የማይባል ቃል ፍሬቢስ ቃል ይጠቀማል እና ይሄ ትርጓሜ የሚያሳየው አሁንም ድርሰት ስንደርስም ሌሎች የጥበብ ስራዎችም ድራማ ሊሆን ይችላል ኢቭን ሙዚቃም ቢሆን ማለት ነው ቁጥብና እምቅ በሆነ አስተማሪ በሆነ ቃል መግለጽ እንደሚቻል ያሳየናል። አሁንም ከሌላ ቋንቋ ወደ ከእንግሊዝኛ ከሚተረጉሙ ሰዎች ካሉ ሲተረጎም በዚህ መንገድ በነበረው በጥንቱ አገላለጽ በጥንቱ የባህላችን ቋንቋ መጠቀም እንደሚቻል ያሳያል። ጨርሶም ደግሞ ይራቅ አይደለም ትውልዱ እንዳይረዳው ሆኖ የተረጎመ አይደለም አንቀጸ ብርሃን ሰው ሊረዳው በሚችለው በተቻለ መጠን መካከለኛ በሆነ ቋንቋ አንዳንድ ነባር ትርጓሚዎች ላይ አሁን ያለው ትውልድ የማያውቃቸው ቃላት አሉ። አንቀጸ ብርሃን የዛ አይነት ጫና የለበትም። አሁን ያለው ትውልድ ታሳቢ ስለሚደረግ ያነበበው ሰው በሙሉ ሊሰማው በሚችለው ቋንቋ ነው የተረጎመው። ከዚህ የተነሳ ያው ሲጀመር አንድምታ ትርጓሜን ዓለም አያውቀውም። ያለው በቤተክርስቲያን ብቻ ነው አንድምታ ትርጓሜ። ስለዚህ አሁን አንዳንድ ቦታ ላይ የግዕዝ መጻሕፍትን በጥናትና ምርምር የሚሞክሩ ሰዎች አሉ። ይሞክሩና ወደ እንግሊዝኛ ይገለብጡታል። እንደዛ ከማድረግ ይልቅ አንድን መጽሐፍ የሚያጠና ሰው በአንድምታ ቢያጠናው ወይም በአንድ አቅሙ ካለ በአንድምታ ቢተረጉመው ምን ያህል አንድ ድርሰት ከሆነ ደራሲው ማን ነው ይተረካል፣ ለምን ደረሰው፣ እንዴት ደረሰው፣ እያንዳንዷቸው የተናገራቸው ቃላት ምን ምስጢር አዝለዋል የሚል ነገር ስለሆነ አቅሙ አለን የሚሉ ወደዚህ ወደ ዘመኑ ጠጋ ያሉ ወደ ዩኒቨርሲቲዎች ያሉ ጥናትና ምርምር የሚሰሩ ሊቃውንትም እንዲያው ያንኑ የምዕራባው ያንን ያችኑ አትለፍ አትረፍ የተቀመጠች ዶግማ ይመስል ያችን የሪሰርች መንገድ ከመከተል ይልቅ የሚያገኙትን አዳዲስ በገዳማት በምን ቆይተው የሚመጡ አዳዲስ መጻሕፍትን ሲያጠኑ በዚህ መንገድ ቢያብራሩትና ቢተረጉሙት በሀገረኛ ዘይቤ እንዲህም አጥንቶ ማቅረብ እንደሚቻል ማሳያ ይሆናል የሚል ሀሳብ አለኝ። ያስቸግራል። በተለይ ትርጓሜ ለኔ ከባድ ነበር። ምክንያቱም የቀድሞ አንድምታ ትርጓሚዎች በህብረት ነው የተተረጎሙት በሙሉ በወንበር ምንማራቸው በሙሉ በርካታ ሊቃውንት ጎንደር ላይ ሊቃውንትና ጽያፍ ሰብስበዋቸው የፍቅር ግንብ የምትባል ነበረች በህብረት እየበሉ እየጡ ነው የተተረጎሙትና እኔ መንገዱን ነው እንጂ ተከተልኩት ብቻዬን ነኝና እንዴ እንደዛ ነበር ይመስላል የሚለው ስጋቴ ነበር። ይቅር ሁሉ አሁን ወቅታዊ ጉዳይ አይደለም እያልኩ ብዙ ጊዜ ይቻላል። እንግዲህ ከጀመርኩት ከስራ በላይ ሆኖታል። ትርጓሚው በጽሑፍ መጻፍ ጀመርኩና አሁን መናፍቃን መጥቷል መናፍቃን ምላሽ ሌላም አለ ለዛ ማህበረሰቡ ህይወት እየተበላሸ ነው ተግሳጽ ነው የሚያስፈልገው አንቀጥራን መተርጎም ለጉባኤ ሰው ነው የሚሆነው ወይ ምናምን ወቅታዊ አይደለም እያልኩ ብዙ ጊዜ አዘግይቼው ነበርና እንዳባቶችስ ባይሆን የሚለው ነገር በጣም ያሰጋኝ ነበር። እንደምን ብዬ ግን አይ ወንድሞችን በቅርብ ያለው ወንድሞች የሚያዩት በጣም ሲያበረታቱኝ እንደ ይሄ በጣም መቅረት የለበትም እኛም እናሰው ነበር ሲገፋፉ ጨረስኩት። ከጨረስኩ በኋላ ደግሞ በምን አሳትመዋለሁ አሁን ድክመት ነው የሚል መጀመሪያ ኮምፒውተር ቢያንስ በኮምፒውተር ጽሑፍ መጽሐፍ መልመድ አለብኝ ስለዚህ እንዲያ እንዲሆን ደግሞ ኮምፒውተር መጽሐፍ አለብኝ የሚል ሀሳብ ነበረኝ እና ከዚህ የተነሳ ነው መጀመሪያ 97 አካባቢ መሰለኝ ኮምፒውተር ተበድሬ ነው የገዛሁት። ሰው ኮምፒውተር ተበድሮ አይገዛም ለሆነ ስራ ካላስፈልገው። እኔ በዛ ሰዓት የ11ኛ ክፍል ተማሪ ነኝ። ቦሩን ለቅቄ ወደ ደሴ የመጣሁት ከደሞዝ 50% ቀንሼ ነው የተቀጠርኩት። በጣም ከባድ ነው እና ለኮምፒውተር ብዬ ለብቻው አካውንት ከፍቻለሁ። ለኮምፒውተር ሌላ ጉዳይ የለኝም አንቀጽራለሁ ለመጻፍ ነው። ለብቻው አካውንት ከፍቼ 3000 ብር አካባቢ እንደደረሰ ቦሩን ለቀቅኩት። ቦሩን ስለቀቀው ደሞዜ ከ2600 ብር ወደ 1300 ብር መጣ። ስለዚህ የ1300 ብር ደሞዝተኛ ስለሆንኩ እሺ 3000 ብር እንደመበላት ምንም ጥርጥር የለው ትበላለይ። ስለዚህ 3000 ብር ከምትበላ ተበድሬ ልግዛ አልኩና ከሆነ ወንድሞች ተበድሬ አንድ ኮምፒውተር ገዛሁ። 3000 ብር ጨምሬ አንድ ኮምፒውተር ገዛሁ። ጨክኝ ገዛሁ። ከዛ በኋላ
ከዛ ፍት ያን ያለ ኮምፒውተር ልምድ የለኝም በሷ ነው ተለማመድኩት በራሷ ተለማመድኩ ጽሑፍ ጀመርኩ እንግዲህ ከዛ በኋላ ነው ገጽራን ወደ ኮምፒውተር መገልበጥ የጀመርኩት ጀመርኩ ግን ይብዙም ትምርቱ ምንም አልቀናጅ ልጅ እንደገና ወደ ባለቤት እሷን አስለምጄ እሷ መጻፍ ጀመረች ሙሉ ነው ጻፈች እሷ ናት ወጃ ድሮም የነበረ የሚመት ያ ነው ራሴው ጽፌ ነው እንጂ ሰው አጽፌ አይሆንም በዛ ላይ ደግሞ እኛ ምን ተቀማች ፈደራስ ሃሃ ሰሰ አጻጻ በላ ችግር ነው ሌላ ሰው ጻፈውና እኔው ከሆንኩ ሻኛል ምን ተቀመው ቃል ብዬ ከዛ ያንገለበጠች እሷ ከዛ ግን ትምርቱ ያዘኛ አይምሮዬና ስለዚህ ፍራስሮቴ ክፍልስ ይለቅና እንግዲያ ባንድ ገር ልመረቅ ወደሚል ደግሞ ዩኒቨርሲቲ ልግባና ምናምን ወደሚል መጣው ከዛ ዩኒቨርሲቲም ገባው እንግዲህ ዩኒቨርሲቲ ማለቀ እንደምንም ከዛ በኋላ ቢያንስ ወርድ ቻልኩ ማለት ወርድ ዴት ነው በወርድ መስራት መጠኖቻቸውንም ኤ4 ኤ5 ማድረግ ቻልኩ ፉትኖት መስራት ቻልኩ አርስት ማውጣት ሄደር ፉተር ማም ቻልኩ ይሄን ነበር እኔ መጀመሪያ ላይ ራሴው መፈልገው መንገድ እንድሰራውና ይሄን ማተሚያ ቤቱ ምንም ያወጣው ዲዛይን የለም የሰጠሁት PDF ስለሆነ ምክንያቱም ከፍ ዝቅ ቢልብኝ አንደገብ ያጠፉብኝ ኋላ አብሳጨኛል በሚል ከተወሰነ ነገር ገዛዎች በስተቀር ይሄንን PDF አድርጌ ራሴ ነው የሰጠዋቸው ማተሚያ ቤቶቹ ከዚህ እስክደርስ አዝግም ያለውና ከዛ በኋላ የመጨረሻ ፈተና ያው ሳንቲም ነበር ግን እኔ 5 ሳንቲም የለኝም 100% ተበድሬ ነው ያዘጋጀሁት 200 ሺህ ብር አካባቢ ነው የጨረሰው ከአንድ ወንድም 100 ሺህ ብር ሰጠኝ አንድ ወንድም ማን ደሰጠኝ ሳይነግረኝ ነው የሰጠኝ ከሆነ ሰው አገኘልሃለሁ ሰው ይሆን አልነግረህ ከሆነ ሰው ተገንቱላ ዝም ላሳትምና ቶሎ እስጥ ተመልሳለህ በዚህ መንገድ ታትሟል የተወሰነው ወደ ሰው ደርሷል የተወሰነው ግን ቀስ ብሎ እንግዲህ እዳውን ይከፍላል የሚል ተስፋ አለኝ ማህበረሰቡ ከማህበረሰቡ ከደረሰ ግቤ ማህበረሰቡ ላይ ማድረስ ስለሆነ መቼ በነጻ ስለማይታደል ነው እንግዲህ የሰው 200 ሺህ ብር ሌላ ስለሚያስጠይቅ ነው እንጂ ወደ የሰው ከደረሰ ትልቅ ነገር ነውና ይደርሳልም ተስፋም አለ በዚህ መንገድ ነው የመጣው እንግዲህ የድካሙም የወጪውም ፕሮሰስ ምረቃው እንግዲህ የረፈደበት ጥሪ ሊሆን ነው ነገር ግን ለሚዘነጋ ሰው ዝግሎ መናገር ጥሩ ነውና ነገ ነው የሚመረቀው መጋቢት 24 ቀን እዚህ ቅዱስ ስላሴ መንበረ ጸባኦት ካቴድራል አዳራሽ ከ7 ሰዓት ጀምሮ እስከ 11 ሰዓት ባለው ነው እንደ እግዚአብሔር ፈቃድ እንግዲህ ሰላም ቢያደርሰን ብዙ አባቶች ተገኙበት ብዙ ወንድሞችም ሊቃውንትም ባሉበት ነገ ይመረቃሉ ተስፋ አደርጋለሁ ጽሑፉም ሲጻፍ ወና አላማው ትምህርት ነው ቃል ዘያ ላይ ሸጥም ወረቀት ነው የሚሸጠው ቀለምና ወረቀት ነው እንጂ ቀለምና ወረቀት የጨረሰው ነው እንጂ አንገጻራን በ170 ብር አይሸጥም አንገጻራን ለመሸጥ አለም የኔ ማላማ ነገር ግን ይሄ ወረቀትና ቀለም ለሰው ማሳያው ማጉሊያው በገንዘብ የመጣ ስለሆነ የበገንዘብ እንዲመለስ ነውና የነገውም ትልቁ ተግባር አንደኛ ብዙ ወንድሞች እንደገና መጻፉን አይተው ምናልባትም እኔ ከአንገጻራን ከመለው ላይ ያስተምሩ ይችላሉ ትልልቅ ወንድሞች ስለሆኑ ሚዳስስቱ ወንድሞች እግረ መንገዱን ትምህርት ይሆናሉ ያልናቸው ብዙ ግጅቶች አሉን ስለዚህ ያንዳንድ ኦርቶዶክሳዊ መጥቶ የቤተክርስቲያኑን ትሩፋት ኦርቶዶክሳዊነትን እንዲያይ ነው ቅዱስ ያሬድን እንዲያይ ምክንያቱም አንቀጽራን ዜማ ያለው መጽሐፍ ነው ዜማ ሳይቀር ይቀርባል ነገር ስለዚህ ቤተክርስቲያኑን እንዲረዳት በተገኘው አጋጣሚ ኦርቶዶክሳዊነት ወደ የሰው ልቡና እንዲሰርጽ ስለሆነ አላማችን ነገም በሚኖረው ፕሮግራም በጣም የከበደው ካልሆነ በስተቀር በቅርብ የሚኖር በተለይ በአዲስ አበባ የሚኖር ኦርቶዶክሳዊ መጥቶ ቦታው ቢገኝ በአንገጸ ብርሃን ከሚያገኘው ምስጢር በላይ ያገኛል የሚል ተስፋ አለኝ ደግሞ ተሰብስበን ስሙን ስናነሳው ቅዱስ ያሬድን በመካከላችን ይገኛል በረድኤት ይገኛል አባቶችም ይገኛሉ በረከት እናገኝበታለን እና ኑ በጋራ እንባረክ ነው ጥሬ እግዚአብሔር ይስጥልኝ